ሰላም የተከብራችሁና የተወደዳችሁ ተመልካቾቻችን እንደምናላችሁ ሀገራችን ኢትዮጵያ በርካታ ብሔር ብሔረሰቦች በርካታ ቋንቋ በርካታ ባህል ያለባት ሀገር ነች ከዚህ በተጨማሪም ደግሞ የዳበረ ባህልም ያለባት ሀገር ነች በዚህ መሀል ደግሞ በስንዴ መሀል እንክርዳድ እንደሚባለው አንዳንድ ጎጂ ማዳዊ ድርጊቶች ከረጅም ዓመት አመት አብረውን ቆይተዋል እነዚህን ጎጂ ለማዳይ ድርጊቶች ለማስወገድ የተለያዩ አካላት በሚኒስትር መስሪያ ቤትም ደረጃ ከዛም ደግሞ ራሳቸውን ችለው የሚንቀሳቀሱ በግለሰብም በተቋማትም ደረጃ ያሉ ጉዳዩን ለመከላከል ለማስቆም በጣም ብዙ ጥረቶች ሲደረጉ ቆይተዋል ዛሬ የምናነሳው ጉዳይ በቀጥታ ከጎጂ ልማዳዊ ድርጊቶች ና ከአሉታዊ መጤ ባሎች ጋር የተያያዘ ግንኙነት ይሆናል ጉዳዩ አሁን ያለበት ደረጃ ምንድን ነው ጉዳዩን ለማስቆምስ ምን እየሰራ ነው በእውነት ጉዳዩ ውስጥ ምን አይነት ጉዳት በግለሰቦች ላይ በሀገር ላይ በማህበረሰብ ላይ ምን እያደረሰ ነው የሚለው ልንወያይ ነው የተገናኘ ነው በጣም በርካታ ግለሰቦች በርካታ ተቋማት ናቸው ያሉት ውይይቱን የምናዘጋጅላችሁ ፋና ብሮድካስቲ ኮርፖሬት ከባህልና ስፖርት ሚኒስቴር ጋር በመተባበር ነው የሚሆነው እንግዶቻችን ለውይይቱ ፈቃደኛናቸሁ ለመጣችው ከልብ እናመሰግናለን አስቀድመን ስናነሳ ነበረ አሉታዊ መጤ ባህሎች አሉ ከአሉታዊ መጤ ባህሎች በተጨማሪ ደግሞ ጎጂ ልማዳይ ድርጊቶች የምንላቸው ጉዳዮች አሉ በሀገራችን ውስጥ በርካታ ጉዳት ሲያደርሱ የነበሩ እያደረሱም ያሉ እያደረሱም የሚቀጥሉ ቶሎ ካልተከላከላቸው ና ካላስቆሙ ናቸው ማለት ነው ይህንን ለመከላከል በሀገር አቀፍ ደረጃ የሚሰሩ በርካታ ተቋማት አሉ ለምን ጉዳቱ አንድ ተቋም ላይ ወይም የሆነ ቦታ ላይ ብቻ ሳይሆን በጣም ዘርፈ ብዙ ጉዳት ስላለው ዛሬ ውይይታችን እንግዲህ በባህልና ስፖርት ሚኒስቴር አማካኝነት የተጋበዛቸው ናቸው መነሻውን እንዲያደርጉልን የወይዘሮ ወርቅነሽ ብሩን ጋብዛለሁ ወይዘሮ ወርቅነሽ ብሩ በባህልና ስፖርት ሚኒስቴር የባህልና ቋንቋ ልማት ዘርፍ ሚኒስትር ዴታ ናቸው ኢትዮጵያ ሀገራችን ከጥንት ጀምሮ የመጣችበት የራሷ ሂደት ያላት የተከበረች ሀገር ናት እቺ ሀገርም ከጥንት ጀምሮ ህዝቦቿ በመከባበር በመፈቃቀድ በአብሮነት በጋራነት ሁሉን ነገር በአብሮነት ሆኖ ሲያስተናግዱባት የቆየች አገር ናት ኢትዮጵያ ሀገራችን ችግሮች በሚመጡበት ጊዜ የሀገር ውስጥም የውጭም ችግሮች ፈተናዎችና ጦርነትም ይሁን ሁሉን ነገር ተቋቁማች ላይ ያለፈች ብቸኛ የአፍሪካ አገር ናት በጠላትም በሁሉም አልደፈር ብላ ሉዓላዊነቷን ጠብቃ የኖረች ሀገር ናት እች ሀገር ይህን ሁሉ ነገር ተቋቋማ የኖረች ና አለምን ያስደመመች ብቸኛ አገር የሆነችው ለምንድን ነው ተብሎ ሲታይ በውስጧ ያለው ትልቁ የባህል ሴቷ ነው የባህል ሴቷ ሁሉንም ያስተሳሰረ አንድ ያደረገ አብሮነትን በጣም በጠነከረ አለት ላይ የያዘ ስለሆነ ነው ይህም ስንል እንግዲህ ከጥንት ጀምሮ ህዝቦቿ በቤተሰብ የተሳሰረ ነው ከቤተሰብ ጀምሮ እስከ ማህበረሰብ እስከ አገርም የተሳሰረ ህብረተሰብ ነው ያለው በቡና ጠጦ ስነ በሁሉም የተሳሰረ ህብረተሰብ ነው አንድ ሰው ቡና ቢያፈላ ቡናውን አብሮ የሚጠጣ የራሱ ቤተሰብ ጎረቤት መንገደኛ በዛ አካባቢ ያለ ሁሉ አብሮ የሚበላ አብሮ የሚጠጣ አብሮ የሚኖር በዛ ላይ ብዙ ነገር የሚያወራ አጀንዳ ሴት የሚያደርግበት ችግሮቹን ለመቅረፍ መፍትሄ የሚፈልግበት ምክንያቱም ጎጂ ልማዳዊ ድርጊት እንደዚህ አይነት እየታየ ነው አሉታዊ ነገሮች እንዲህ እየመጡብን ነው ችግሮች ፈተናዎች እየመጡብን ነው አገራችን እንዲህ ችግር እየመጣባት ነው እያሉ የሚነጋገሩበት ችግሮቹን ራሳቸው በውስጣቸው እዛ የሚፈቱባት አገር ናት እቺ ሀገር እንግዲህ ከጥንት ጀምሮ። የስልጣኔን ባለቤት የሁሉም ባለቤት ናት ስለዚህ ይሄንን ቱባ የሆነ የባህል ሴቷን ጠብቃ የኖረች ሀገር አሁንም ይሄንን በጠነከረ መንገድ ይዛ የምትሄድ ሀገር መሆን ስላለባት ሁላችንን በጋራ ርብርብ እዚህ ላይ መስራት ያለብን ነው ይሄንን ቱባ ባህሏን የሚሸረሽሩ ጎጂ ልማዳዊ ድርጊቶች አሉታዊ መጤ ባህሎች በደንብ አንጥረን አውቀን ቱባ ባህላችን እያጎለበትን እነዚህ ችግሮችን ደግሞ የምናስወግድበትን ሁኔታ እየፈጠርን መስራት ያስፈልጋል ይህንን ስንል እንግዲህ ጥንት እነኚህ ነገሮች ጠንክሮ የሄዱበት ዋናውና ትልቁ መሰረቱ ምንድን ነው ህዝቡ በጋራ ሆነው ጉዳዩ ላይ እየተነጋገረ ልጆቹን በዛ አንጾ ስለሚያሳድግ ጎረቤቱን በዛ ተነጋግሮ አብሮ ችግሮችን እየፈታ ስለኖረ ነው ችግሮች እየተፈቱ የመጡት እና እነኚ ችግሮች አሁን ላይ ያሉባቸው ሁኔታዎችን ማየት ያስፈልጋል አሁናዊ ሁኔታውን ስናይ በተለይ እንግዲህ አለም ወደ አንድ መንደር እየሄደች ባለችበት በዚህን ጊዜ ከቴክኖሎጂ ነጻ ሆኖ ከአለም ነጻ ሆኖ መኖር አይቻልም በአንድነት በአብሮነት በጋራ መኖር ግዴታችን ነው በዚህ ግዴታችን ውስጥ ስንሆን እድገት አይጠላም እድገቱን ግን ስንወስደው ባህላችንን በማይሸረሽር ማንነታችንን በማይለውጥ ቱባ ባህላችንና አለምን ያስደመመ ያስደነቀ ታሪካችን በማይቀይር መልኩ መሆን ግን ግድ ይሆናል ማለት ነው በጣም ነው ማመሰግነው ወይዘሮ ወርቅነሽ ብሩን ሰፋርገው ነው ጉዳውን ሲመለከቱት የነበረው በደንብም ነው ያነሱት የዛሬ ውይይታችን ሁለቱን ጉዳዮች ላይ መሰረት ያደርጋል ጎጂ ልማዳዊ ድርጊቶች አሉ በሀገራችን ለረጅም ጊዜ ቆዩ በሂደት ደግሞ በብዙ ትግል እየቀነሱ የመጡ ብዙቻችን የምናውቃቸው የአስገድዶ መድፈር የጠለፋ የአለድሜ ጋብቻ፣ ብቻ ጋብቻ የሰውነት ላይ የሚደርሱ የ ግግ መዋጠጥ እንጥል መቁረጥ ሰውነትን በጣም ብዙ ጉዳት የሚያደርሱ ምን አውቃቸው ጎጅ ልማዳ ድርጊቶች አሉን ከዛ ደግሞ አሁን የሉላዊነት ዘመን ላይ ወም ግሎባላይዜሽን የምንለው ዛሬ ዚ የተነፈስ ነው የሆነ ጥግ ላይ የሚደርስበት ጊዜ ነው አካባቢ ባህል አንዱ አካባቢ ልምድ ወደ ሌላው የሚመጣበት ነው ቅድም ክብርትም ሲያነሱት እንዲህ አይነቶቹን ድንበር ዘለል ጉዳዮች የምንቀበላቸው በብዙ መንገድ ነው አንዱ ዘመናዊነት እየመሰለን ነው ድንበር ስለምንጋራም አሁን እንደ ሀገር ከምንጋራቸው ድንበር ጋር አብረውን የምንጋራቸው አሉ ወደዚህ ወደ ደቡብ ሱዳን ላይ ድንቃ የሚባል ማህበረሰብ አለ እኛ ጋር ደግሞ ቦዲ የሚባል ማህበረሰብ አለ እንግዲህ ይሄ ሰውነት የሚወፍሩት ሰዎች ማለት ነው በውፍረት የሚወዳደሩት ሰዎች ማለት ነው እና እንዲህ ድንበር ስንጋራም የሚመጡብን ባህሎች አሉ ስለዚህ እነዚህ በተለይ ጎጂል ማዳያ ድርጊቶቻችንና አሁን ደግሞ በተለይ ከቅርብ ዓመታት በፊት በፊትም ነበረ ጉዳው በስፋት ወደ ሀገራችን እየገቡ ያሉ አሉታዊ መጤ ባህሎቻችን ዋና ምክንያታቸው ምንድን ነው ማለት የችግሮቹ ምንጭ ምንድን ነው ይሄኛውን ዋናውን ችግሩን ስናውቀው መፍትሄውን የምትሄውን 50 ፐርሰንት እንዳወቅ ነው ስለሚቆጠር እዚህ ላይ መነሻ አድርገን እንወያያለን ከዛም በኋላ ሌሎች ጥያቄዎችንም እናነሳለን ጎጂ ልማዳዊ ድርጊቶች የወኛ የሆኑ ግረጅም ጊዜ የቆዩ በሰው ህይወት በሰው አካልና አስተሳሰቡ ላይ ተጽዕኖ እየፈጠሩ እያሉ ግን የቀጠሉ ማለት ነው እየፈጠሩ እያሉ እየታየ የቀጠሉ እየታገሉም የተወሰነ እየቀነሱ ደግሞ የቀጠሉ ናቸው እነዚህ ጎጂ ልማዳዊ ድርጊቶች የሀገራችን ውስጥ ያሉት አሉታዊ መጤ ባህልና ባህሎች ግን የኛ ያልሆኑ ከውጭ የመጡ አሉታዊ የሆኑ የሚጠቅሙ ብዙ ስላሉ ከዛ ውስጥ ግን የሚጎዱት ማለታችን ነው በእርግጥ ልማዶች ናቸው የሚል ያመዝናል ና እነሱም ቢሆኑ ሲያርጉና ሲሰፉ እኛ ጋር የራሳችን አርገን ስንቀበላቸው ነው ባህል የሚሆን የማለቱም አተረጓገምም ስላለ ግን ትርጉሙ ችግር አይፈጥርብንም ቢሆንም በዛ ልክ ማየቱ ልምዶች ናቸው ብለን ማለት እንቀጥላ ቢሆን ጥሩ ነው ብዬ አስባለሁ ስለዚህ እነዚህ ለምንድን ነው እንደው እንደው ልንሽከመው ምክንያት ምንድን ነው ብለን ብናመጣ ዋናው ነገር የሚጠቅሙንን የሚታወቁ የሚጠቅሙንን ኤክሰርሳይስ አለ ማድረጋችን ኢትዮጵያ የራሳ የሆነ ከሌላ አገራት የምትለይበት መልካም ባህል መልካም ሴቶች ያሏት አገር ናት እሱን በትውልድ ውስጥ በትክክል እየተለማመድ ነው እያሳደግ ነው እየተከፋፈል ነው ባለመሄድ የተነሳ ለትውልድም በልካቸው እያሳወቅን እያስረዳን የራሱ አርጎ ትውልድ ይዞ እንዲሻገር ካለ ማድረግ የመጡ የተንጠባጠቡ ጉዳዮቻችን ያመጡ ጣጣዎች ናቸው ይህ ሊሰመርበት ይገባል ይህም ብናደረግ ኖሮ ስፔስ አያገኝም ነበረ ቦታ አያገኝም ነበረ ይሄኛው ሲሄድ መልካሙ ሲሄድ ጎጂው እየሰፋ ይሄዳል ግድ ነው ቦታ ያገኛል ማለት ስለዚህ ክፍተቶች በመምጣታቸው ክፍተቶች በመኖራቸው ክፍተቱን በየጊዜው ባለመዝጋታችን የመጡ የመስፋፋትና የማደጉ ጉዳይ ነው ይሄን ያመጣ ሌላው ከውጭ የመጣውን ቢሆን ተቀባይ ስላለውን ባህል ተሻጋሪ ነው ተሻጋሪ ነው ይሻገራል አሁን ደግሞ በአንደኛ ክፍለ ዘመን አለም አንድ መንደር አንድ ሰፈር በሆነችበት ጊዜ እና ሰዓት የትኛውም ነገር በቅስበት የትኛው ቦታ ያለው ነገር አንድ አካባቢ መድረሱ ሁኔታ ማንም ሳይገድበው ወሰን አልባ የሆነ እንቅስቃሴዎችና ግን ይስላል ስላለ ለነዛም ራሱ አሁን ያለንበት ባለንበት ዘመን ባለንበት ሴንቸሪ ወይም ክፍለ ዘመን አንጻር በዛልክ አገራችን ውስጥ ያሉት እኛን በጋራ የሚጠቅሙን የጋራ ማንነታችን የሚገለጥበትን ለሌላ ሀገራት እንኳን ምሳሌ የሆንባቸውን ባህልና እሴቶቻችንን እነዛ መጤዎች ቦታ እንዳያገኙ እንዳያርጉ ስር እንዳይኖራቸው እንዳያርጉ ግ ቅጠልና ፍሬ እንዳፈሩ ማድረግ የምንችልበት ይሄንን ቦታ ስናሳጣን እንደ አረም ደርገው ይነቀላል ይሄ ከሆነ የት ጋር በደንብ ምንሰራ ይሻላል የሚለው ማንሳት ግድ ነው የሚሆነው የት ጋር በደንብ ምንሰራ ይሻላል እንዴትን ምንሰራ ሲሻላል የሚለው ደግሞ አስፈላጊ ነው የሚሆነው አንደኛ እስ የጋራ ሴቶች አሉን ኢትዮጵያ የጋራ ሴቶች ሀገር የጋራ ሴት አሉ ከነዚህ ከጋራ ሴቶቻችን ውስጥ ወደ 10 የሚሆኑ ወደ አስር የሚሆኑ አሉ። እያንዳንዱ አሁን ላለው ነገር አስተዋጽኦ አላቸው በእያንዳንዱ ላይ የመሸርሸርና ሁኔታዎች የመሸርሸርና ችላ ማለታችን ጉዳይ አመጣው ስለሆነ እነዛ ላይ መስራት አለብን አንደኛ የግላችን ሆነ ግል እንደ ግለሰብ የግል ግለሰብ ራሱ የራሱ ቫሊው አለው ሰው ልጅ የራሱ ቫሊው አለ ሰው በመሆኑ የግል እሴቶች የሚባሏል ሌላው የቤተሰብ እሴቶች የቤተሰብ ቤተሰብ ራሱ እንደ ራሱ እንደ አንድ አገር ብናው እንደ ድርጅት ብናው የራሱ የቻለ ዋጋ አለው። ያን ዋጋውን ልክ ራሱን ለክቶ ለራሱ ዋጋ ሰጥቶ ለሌሎችን ዋጋ አክብሮ ሚዛናዊ በሆነ መልኩ የሚሄድበት አንዱ ባህል ስለሆነ የሚመዝነን እሱ ስለሆነ ያ ሚዛን መኖር አለበት እዛ ላይ ስራዎች መሰራት አለባቸው ምን ያስገርመኛል እናት ልጇ ትገረዝ ትፈቅዳለች? ለምንድንነው የምትፈቅደው የሚለውን ማወቅ ነው እሷ ጉዳቱ ደርሶባታል ተገርዛለች አሁን ስለ አባት አይደለም እያወሩ ያለሁት እናት ጉዳቱ ደርሶባታል ነገር ግን አሁንም ልጇ እንዲገረዝ ትፈልጋለች ይሄ ከላይ የሚነግሩን ምክንያት ትተን ወደ ውስጥ ጠለቅ ብሎ ለምን የሚለውን ማወቅ ተገቢ ነው እነዚህ ጉዳዮች ለምንድን ነው የሚደረጉት የሚለው ላይ ትኩረት እናደርግ ና በዛው የመፍትሄ ያልናቸውን ሀሳቦች እናመጣለን እዚጋ ማይክ አገራችን ኢትዮጵያ የብዙ ብሄር ብሔረሰቦች አገር ናት እነዚህ ብሔር ብሔረሰቦች የየራሳቸው የሆነ ቋንቋ ልማድ ባህል አላቸው ከነዚህ ባህሎቻቸው መካከል ጎጂ ባህሎችም አሏቸው ጎጂ ልማዳዊ ድርጊቶች እያል ብንሄድ ምንግባባበት የኛው ስለሆነ ይቅርታ እንደዛ እያረምናቸው ብንሄድ ጥሩ ይመስለኛል ይቅርታ ግን ጎጂ ልማዳዊ ድርጊቶች ከጎጂ ልማዳዊ ድርጊቶች ብነሳ ለምሳሌ የሴት ልጅ ግርዛት ነበረ ያላቻ ጋብቻ ነበረ በትዳር ላይ ትዳር ወይም በጋብቻ ላይ ጋብቻ ነበረ ሴት ልጅ ልትወልድ አካባቢ ብቻዋ ወደ ጫካ ወንዝ አካባቢ ሄዳ እንድትወልድ የሚደረጉ ባህሎች ነበሩ ሴት ልጅ አሁንም ልታገባ ስትል ጥፍሯ በግማሽ ተቆርጦ ወር ሲቀራት በግማሽ ተቆርጦ እየተሰቃየች የምትቆይበት ጎጂ ባህሎች የነበሩ ና እነዚህ ጎጂ ባህሎች በማና አማካኝነት ነው ሊቀንሱ የቻሉት ስርአተ ፆታ ወይም ሴቶችና ህጻናት የሚባል መስሪያ ቤት ለዚህ በዋናነት ሲሰራበት ቆይቷል እስከ ገጠሩ እስከ ታች ድረስ ህብረተሰቡ ላይ ግንዛቤ እየተፈጠረ ትምህርት ቤቶች ላይ ግንዛቤ እየተፈጠረ ወጣቶች ላይ ግንዛቤ እየተፈጠረ አጠቃላይ ታዋቂ ሽማግሌዎች የሃይማኖት አባቶች የእድር ዳኞች እነዚህ ደከመኝ ሰለቸኝ ሳይባል ተሰርቶባቸው ዛሬ ላይ ሙሉ ለሙሉ ቀንሰዋል ባንልም ጥሩ ደረጃ ላይ ያለበት ሂደት ነው ያለውና አሁን ላይ እነዚህ ተዋግተን እነዚህን ግንዛቤ ፈጥረን ጥሩ ደረጃ ላይ እንዳደረስ ናቸው ዛሬ ላይ እንግዳ ነገር ብናል መጤ ባህላዊ ነገሮች መጥተውብናል በፍጹም ልንከላከላቸው ያልቻል ናቸው በየቤቱ ወላጅ የቆሰለባቸው ለወላጅ ከፍተኛ ሸክም የፈጠሩብን የራሳችን ያልሆኑ ባህሎች የሌላውን ያደጉ ሀገር ባህሎችን ተከትለን ዛሬ ላይ መስማት የማንፈልጋቸው ነገሮች በኢትዮጵያ ደረጃ መሰማት የሌለባቸው መጤ ባህሎች መጥተውብናል ስለዚህ እነዚህ መጤ ባህሎች እንዴት ነው የምንከላከላቸው ብለን ካልን ልክ መጀመሪያ የነበሩት እነዚህ ጎጂ ባሎች ሴቶችና ህጻናት ስራተ ጾታ በሚል ደከመኝ ሰለቸኝ ሳይባል እስከ ገጠሩ ድረስ ዘልቆ በመሄድ የሚመለከተው አካል ከቤተሰብ ጀምሮ ከጎረቤት ጀምሮ ከአካባቢ ጀምሮ መንግስታዊና መንግስታዊ ያልሆኑ ድርጅቶች እነዚህን አንድ ላይ በጥምር ሆኖ ካልተጓዙ እቺ ሀገር አደጋ ላይ እንደሆነች ነው ኔ ምቆጥራት ትልቁ ነገር ከወላጅ ከቤተሰብ ጀምረን ልጅ አገር ወዳድ ኢትዮጵያን ወዳድ ልጅ እንዲሆን ሃይማኖቱን የሚያከብር ልጅ እንዲሆን ባህሉን እሴቱን ጠብቆ የሚጓዝ ልጅ እንዲሆን ሁሉም የሚመለከተው አካል የበኩሉን ድንጋይ መወርወር አለበት አንድን ችግር ለመፍታት መጀመሪያ ምክንያቱን ማወቅ ያስፈልጋል ምክንያቱን ካላወቅ ነው መፍትሄው ልንጠቁመው አንችልም ባዲፎልት ደግሞ ምክንያቱን ስናውቀው ለምንድን ነው የሚለው ትክክለኛዋ ምክንያት ስናውቃት ምን እናደረጋለን መፍትሄውንም በዛው እየጠቆምን ነው የምንሄደው ማለት ነው ብዙ ነገሮችን ከውጭ የምንቀበለው የውጭው ደግሞ በእኛ ላይ ተጽኖ የምኖረው የውስጣችን ሲዳከም ነው የሀገር በቀል እውቀታችን ሲዳከም ነው ለዛም ዋነኛው ነገር ትውልድ ለራስ የምሰጠው ዋጋ ለአባቶች ሴት የሚሰጠው ዋጋ ሲያንስ ነው ዋጋውን ስናሳንስ የሌላውን እጅ የሌላውን ድንበር ተሻጋሪ ባህል ነው የምናየው ለግሎባል ወርድ ተጋላጮች እንሆናለን ስለዚህ ለምሳሌ ያህል ብርቅየ የሆኑ የአገር በቀል ግጭት አፈታት አሉ ወደ ዘመናዊ ወይም ወደማይሆን ግጭት ከምወስዱ እዛ ጋር ስትል አድርገን የምኖርበት አባቶቻችን አገራችን ለዚች ያቆዩባት የሀገር በቀል ነገሮች አሉ ይሄ ስዳክም የውጭው በኛ ላይ ስልጣን እያገኘ ነው የመጣው የኔ ነው ያለው ነባረ እሱ ነው ስለዚህ ማጎልቤት ያለብን የራሳችን ነው ብዬ አስባለሁ ከዛ ውጪ ደግሞ አንድ ነገር ማለት የሚገባው ብዙን የሀገራችን ክፍል አርሶ አደሮች አርቢቶ አደሮች ከፊል አርብቶ አደሮች ነጋዴውም ይሁን በገጠሪቱ የሚኖሩ ሰዎች ናቸው አዲስ አበባም ሆነ ብዙ ሰው ከስማርትፎንም ሆነ ከግሎባላይዜሽን ጋር ያገናኛቸው አካባቢዎች ያደጉ ወይም ከፍ ያሉ ለግሎባል ወርልድ ተጋላጭነት ያላቸው እምብዛም ባይሆን የሰለጠኑ አካባቢዎች ናቸው ከውጭው ዓለም ጋር ግንኙነት የሚያደርጉ ነገር ግን ከውጭው አለም ጋር ግንኙነት ብዙም የሌላቸው አካባቢዎች በጣም ለሀገራችን ባህል ለሀገራችን ወቅ ለሀገራችን ትልልቅ ኢሴት ምንጭ የሆኑ አካባቢዎች ራሳቸው የምናወጡበት ራሳቸው ቀጣይ ትውልድ ለሀገር የሚያበረክቱ አካባቢዎች እየተፈታተኑ ያሉ ያሉበት ችግሮች አሉ ብዙ ጊዜ እነዛን የተለያዩ ሚዲያዎች እየዳሰሱ አይደሉ ጎጂ ልማዳዊ ድርጊት ብለን ስናነሳም በሰው አእምሮ ቶሎ የምመጣው ምንድን ነው አሁን እንጥል መቁረጥ አካላዊ የሚታዩ ነገሮች ናቸው ከዛ ባሻገር ከማህበራዊ ትስስር ጋር የተያዙ ከማህበራዊ ድርጊት ጋር የተያዙ ለምሳሌ ድርብ ብቻ እና ወዘቴ ናቸው እነዛ በጊዜያቸው ሁሉም ሰው ትኩረት ሰጥቶ መንግስትም የሚመለከተው አካል ትኩረት ሰጥቶ ቢያንስ የህግ ማቀፍ አላቸው የህግ ማቀፍ አላቸው የህግ ማቀፍ የደላቸው ትውልድ ግን የምናወጥባቸው መልኩን ቀይሮ ቲውሊድን የሚያጠፉ የምጎዱ ብዙ የሊማዳዊ ድርጊቶች አሉ እነዚህ ምን ያሻሉ ሚኒስተር መስሪያ ቤታችንም ሆነ ሌሎች የሚመለከታቸው የምርምር ተቋማት መረጃቸውን አብዴት ማድረግ አለባቸው ባይ ነኝ ለምሳሌ ተወልጄ ያደግኩት ገጠር እንደመሆኑ መጠን ብዙ ጊዜ ለለክሶም በዓላትም ዘመድ ጥየቃም ይንቀሳቀሳለሁ በዛ ጊዜ የማያቸው ነገሮች በስራ አጋጣሚ የማያቸው ነገሮች በጣም አስኪ ናቸው ለወደፊቱ ኢትዮጵያ ምክንያቱም የባህል ምንጭ እዛ ከሆነ አኗናራችን ብዙ ሰዎች ደግሞ አድጎም በተለያይ ኬስ የመጡት ተምሮም በስራም የመጡት ከዛ እስከሆነ ድረስ ከገጠር ወደ ከተማ ፍልሰቱ ከዛ ብዙ እንትን እስካለ ድረስ አደጋ ላይ ያለበት ብዙ አካባቢዎች አሉ እዛ ጋር ትኩረት መደረግ አለበት ባይ ነኝ ምሳሌ ልስጣቸው ከማህበራዊ ክንዋኔ ጋር ተያይዞ ከሌክሶ ለምሳሌ ሌክሶ የተለያዩ ባህላዊ እሴቶች የራሳቸው የሆነ ይዘት የራሳቸው የሆነ እሳቤ አላቸው ሰርግ አይገናኙም እድመ የጠገብ ከሆነ በቀር በተለያዩ ኢትዮጵያ ባህል አሁን ብዙ ጊዜ አይታችሁ ከሆነ በገጠርቱ በሀገራችን ክፍል ሰርግ ይደገሳል ለክሶም ይደገሳል ሰርግ በቀጠሮ ነው ሰርግ አቅምን አገናዝቦ ነው ለክሶ ግን በድንገት ነው ለክሶ ግን አቅም አቅም ስለዚህ ማህበረሰባችን እየተናወጠ ነው ከዛ ውጪ ከለክሶ ጋር ተያይዞ ያለ አንድ ነገር ልንገራችሁ የመቃብር ስፍራዎች በተለያዩ አካባቢዎች በተለይ በደቡቡ ይህን በሚዲያ የሚከታተሉ አካላት ካሉ በደቡቡ ኢትዮጵያ አገራችን ክፍል መቃብር ስፍራዎች በየትኛው በሃይማኖትም በየትኛው ባህልም የመቃብር ስፍራዎች አሉ ስፍራዎችን ለቆ በግል ማሳዎቻቸው የመቃብር ስፍራ ሆኗል ሲታልፉ አይታችሁ ከሆነ ለስራ ስትንቀሳቀሱ አይታችሁ ከሆነ እዛ አካባቢ የሚገርመኝ የኔ ነው ብሎ ምንቀሳቀስ የለም። እዛ መቃብር ላይ ሃይማኖታዊ ስራት ፈጽሞ የሚያስቀብረው የሃይማኖት አባት ነው አባቶቻችን ያወረሱን ማሳ ነው እንጂ መቃብር አይደለም ማንም ሰው ህይወቱ ሲያልፍ ማንም ራሃሪ አለው ያለክሳል ነገር ግን ከደጁ የተለያዩ ደጆች የመቃብር ስፍራዎች ናቸው የመቃብር ስፍራዎችን ትቷል ለህያዋን ስፍራ አለ ለሙታን ስፍራ አለ አባቶች ያስቀመጡት መስመሩ እየጠፋ ነው ስለዚህ አንዳንዴ ማየት ያለብን ነገር ከዛ ውጭ የለክሶ ወጪ ቅድም አንስቻ ብዙ ነገር ከዛ ውጭ ደግሞ ከጋብቻ ጋር የተያዘ ነገር ትንሽ ላንሳ የዘመድ ጋብቻ እየተበራከተ መጥቷል የዘመድ ጋብቻ እየተበራከተ መጥቷል የዘመድ ጋብቻ ለምሳሌ ያህል ለእስራኤሉ ወደ ከተማ ይመጣል ይተዋወቃሉ ብዙ ጊዜ ድንበር አላቸው ሲጋቡ ድንበር አላቸው አይበለውና ሲፋቱም ድንበር አላቸው ወደ ጋብቻ ሲገቡም ድንበር አላቸው መሰረት አላቸው አይበለውና ሲፋቱም መሰረት አላቸው አባቶቻችን ስለዚህ መቆሚያው አይታወቅም አሁን እዚህ ጋር ከፊት በማየው ትውልድን እንገንባ ይላል የግድ በሰርግ አይደለም የተለያዩ የጋብቻ ስርዓቶች አሉ ነገር ግን ይሄ አሁን ዘመን አመጣሽ አንድ እንትን ነገር አለና ምንድን ነው ቦይ ፍረንድ ይባል ይቆያሉ ከጊዜ በኋላ ሲደባበሩ ይለያያሉ ጋብቻ ክቡር ነው መኝታው ንጹህ ነው በየትኛውም ሃይማኖት በየትኛውም ባህል ይሄ ነው አባቶቻችን ያወረሱ ለብዙዎች ላይ መች ይችላል የቋንቋ ከዛ ባሻገር እዛ የሚታየው ምንድን ነው ወንድና ሴት ሲቀራረብ ሰው ሊፈጠር ይችላል ብዙ ሀላፍነት የማንቀበላቸውን ትውልድ እየፈጠርን ነው ኢትዮጵያ ታሪክ ባህል እሴት ማንነት ስነ ጽሁፍ ኪነ ያላት ስነ ፈለግ ሀገር በቀል እውቀት ላይ ቀዳማይ የሆነች ሀገር ዛሬ ወደ ኋላ ተመልሰን የቀደሙት ስልጣኔዎቻችንን ትተን የውጩን ስለናፈቅን ልጆቻችን ስብእና አጥተው የማይሆን ህይወት ውስጥ እንዲገቡ ተደረገ ኢትዮጵያ በአፍሪካ የራሷ ፊደል ያላት ሀገር ናት ብለናል በአለም የራስዋ ፊደል እና ቁጥር ካላቸው ሀገራት ከሶስቱ አንዷ ናት ብለናል ነገር ግን የኢትዮጵያን ቁጥር እንጽፋለን ወይ እኛ እዚህ ያለ ነው የኢትዮጵያን ቁጥር ጻፉ ብንባል እንጽፋለን ቢባል ቁጥራችንን አሳልፈን ሰተናል እያንዳንዱ ነገር አሳልፈን ሰተናል ትውልዱ በታሪክ ቢጠፋ ትውልዱ በእሴት ቢጠፋ ትውልዱ በማንነት ቢጠፋ ላይብረሪ ቤተ መጽሐፍ ይበዛል ኢትዮጵያ ውስጥ ወይንስ ሽሻ ቤት ይበዛል መጠጥ ቤት ይበዛል ጫት ቤት ይበዛል እንግዲህ የራሷ ፊደል ያላት ሀገር ኢትዮጵያ እያልን ግን የራሷ ቤተ መጽሐፍ የሌላት ሀገር ታሪኳን የማንበብ ልማድ እንኳን ይልን ሰዎች ነን ከማንበብ ልማድ ይልቅ ፌስቡክ ላይ ነው መናተኩሮና የኮምፒውተር ጥገኞች የኮምፒውተር ልጆች የቲክቶክ ልጆችን እያፈራን ነው አንድ ቤት ውስጥ አራት ሰው ካለ ኮ አራቱም አይነጋገርም የጋራ ሴቶቻችን ጨዋታቻችንን ሁሉ ትተናል ሁለተኛው የሃይማኖት ተቋማት ነው ቅድም ዶክተር ጃራ ተናግሯል ሁሉም የትኛውም ሃይማኖት ግደል አይለም ስከራ መንዘር አይለም የጋራ የሆኑ መርሆች አሉን። ግን ሃይማኖታዊ ስራ ሰርተናል ወይ ይሄ የሚሰክረው ይሄ ጫት የሚቅመው ይሄ የሚገርለው ይሄ ማንነት ያጣው ሰው እኮ ሃይማኖት አለው ግን ስላልሰራን ነው ሰው ላይ ስላልሰራን እኛ የሄንበት ያለው ሌላ ግንባታ ላይ ስለሆነ ትውልዱን እያጣነው ነው ያለ ነው በዘመን ግሎባላይዜሽን ኢትዮጵያዊው ሽልንጌ ራፐር 50 ሴንትን መሆን ይፈልጋል አሁን እንዴት ነው ሽልንጌ ነው ነው ከአሜሪካዊ ራፐር 50 ሴንት መማር የሚችለው የሆነ ላይን ማስበር አለብን እንትናን ብትለው የተለያዩ መገናኛ ፕላትፎርሞች ያማልሉታል ው አሁን እዚህ ቁጭ ብለን አለም አቀፋዊነት በጣም መጥፎ ነው ምናም ብንል አሁን የምናወራበት ሚዲያ እሱ የሰጠን ፕላትፎርም ነው ስለዚህ አንዳንድ ባላንስ መደረግ ያለባቸው እይታዎች አሉ በተለይ አለም አቀፋዊነት ላይ ሚኖረን እንስሳት እንኳን ተቃራኒውን አለም ያውቁታል በዚህን ሰዓት ግብረ ሰዶምን እየተደረገ ነው ስለዚህ ኢትዮጵያዊ የሆኑ ሴቶችን አቀፍ መድረክ በልኩ ሰፍረን ማስተዋወቅ አለብን ብዬ አስባለሁ ኢትዮጵያዊ የሆኑ ሴቶችን ማለት ነው በተመሳሳይ አለም ላይ የምንጋራቸው ወደንም ጠላንም የምንጋራቸውን ነገሮች ለኛ በሚያመች አግባብ ደግሞ ኮፓ ፓርገን ወይ ማጣጥመን አሽ ታለንቶች አላማችን አለማቀፋዊነት ከኢትዮጵያዊነት ጋር ማጣጣም ነው አጣጥመን ለመጠቀም ሙከራ ማድረግ የበለጠ አንዳንድ አንድ ለመከላከል ያግዛል አስባለሁ ለምሳሌ መንግስት ዓለም አቀፍ ስምምነቶችን ሲፈጽም ኢትዮጵያዊ ሴትን ኮንሲደር መደረግ አለበት ኦፍ ኮርስ ዳሃነን ድህነታችን ግን ለሁሉ ነገር አጋላጭ እያደረገ የሚመጣ ከሆነ ደግሞ መንግስት የተስማማውን ጉዳይ ሰፊው ዜጋ እንዴት አድርጎ ሊከላከል ይችላል ለምሳሌ በአንድ በኩል ለመከላከል ጥረት ስታደረግ ጃይንት የሆኑ የአልኮል ተቋማት አሉ ጃይንት የሆነ የትንባወ ተቋማት አለሁ ስለዚህ መንግስት በአንድ በኩል ተስማምቷል በሌላ ጫፍ ደግሞ እንዲህ ብለ ተመጣል አላ ስለዚህ አንዳንድ ስምምነቶች መንግስታዊ ያልሆኑ ተቋማትም ፕላስ መንግስትም ጭምር ካለም አቀፍ ተቋማት የሚኖረው ስምምነት ዓለም አቀፋዊነትን በበጎ መንገድ ሀገር ውስጥ እና በበጎ መንገድ አጣጥምን ከኛ ኢትዮጵያዊ ከሆነው ጋር ኢንተርቴን አርገን ለመጠቀም በሚያስችል ምክንያቱም አሁን ባለው ነባራዊ ሁኔታ በርካታ ተጽዕኖች ስላሉ ነው ተጽዕኖቹንም አክሴፕት ማድረግ ስላለበን እነዛን ችግሮች ስንቀበልለው ለዛው ችግር ምላሽ መስጠት ምንችለው አለበለዚያ ለምሳሌ እኔ በማድረገው የጸረሱ ዘመቻ አንዳንድ የምታዘበው ስለሱ ስታወራ ወጣቱ አንተ መኝ ተመስለዋለ እሱ ግን በጣም አራዳ ለምሳሌ ሱስ ከፍሎ ማበድ ነው በነጻ ሚገኝ ሱስ የለም። ከፍሎ ሄዶ ብዙ ሰላሙን ያጣው ነገር አለ አሁን ስትነግረው ሞኝ ይመስለዋል የተቀረው የማህበረሰብ ክፍል ደግሞ ሃይማኖታዊ አጀንዳ የምታራምድ ይመስለዋል ስለዚህ አንዳንድ ጉዳዮች ጉዳዮችን ምን ነገር ጥርት ባለ መንገድ ጥርት ባለ አገላለጽ ችግሮችንም በዛው ሳቤ እየተረዳን ከመጣን እንደ ሀገርም ምላሽ ለመስጠት የበለጠ የተሻለ ስራ ለመስራት ያግዛል የሚል ሀሳብ ለማጋራት ወዳለሁ መፍትሄ ውስጥ ምንድን ነው በተለይ የብቻ ስራ አይደለም ተባብናል ቅድም መንግስት ብቻውን የሆን ነገር አድርግ ቢባል አይችልም መንግስት ፍላጎት ቢኖረው እንኳን ማህበረሰቡን ካልያዘ ያንን ማድረግ አይችልም ጉዳዮቹ ደግሞ ከማህበረሰብ እሴትም ያፈነገጡ ጉዳዮች ናቸው አንዳንዶቹ ጉዳዮች በቀጥታ የሃይማኖት ተቋማትን በቀጥታ ይመለከታሉ ብዙዎቹ የግብረሰዶ ደጋግመን እያነሳን ነበር ከጎጅል ድርጊቶቻችን መካከል ግርዛትን የሚፈቅድ ሃይማኖት አጋጥሞኝ ሰምቼ አላውቅም የሴት ልጅ ግርዛት የሚፈቅድ አጋጥሞ ያለ ድሜ የሚፈቅድ ሃይማኖት የለንም ብዙ ነገሮችን ስለ ሱስ ስናወራ የሻ የሺሽ የጫት የምናምን ጉዳዮችን የሚፈቅድ ሃይማኖት አጋጥሞኝ አያውቅም ስለዚህ እነዚህንም የመፍትሄ ሀሳቦችንም እየጠቆምን እንድናልፍ ሀሳቦቻችሁን በዛ ልክ ስፉልን ወደ መፍትሄ በምንመጣበት ጊዜ ግን ትልቁ ነገር ሚኒስቴር መስሪያ ቤታችን ያዘጋጀው ስትራቴጂ አለ ትልቅ ስትራቴጂ አለ ስትራቴጂ የሚጠይቀው ምንድነው አንዱ ግንዛቤ ነው ሌላው ትልቁ ነገር ግን ትስስር ነው ትስስር ማለት ነው ሁሉም ባለድርሻ አካል ይህን ይመለከተዋል ማለት ነው ሁሉም በተቀናጀ ሁኔታ የራሱን አሳይመት መውሰድ አለበት ሚኒስቴር መስሪያ ቤታችን በአስተሳሰብ ላይ ይሰራል ሌሎች ደግሞ ስልጣኑ የሰጣቸው አሉ ለምሳሌ ፊታቃናት አሉ ፖሊስ አለ ሌሎችም ጤና ሰራተኛና ማህበራዊ እንደዚህ የምንላቸው ሁሉም ማለት ነው ሁሉንም የሚመለከት ነው የሚሆነው እና ሁሉም የራሱ ድርሻ መውሰድ ያለበት የራሱ ድርሻ ወስዶ በዚህ ድርሻ ላይ በተሰጠኝ ስልጣን መሰረት ይህንን ነገር ለመከላከል ምን ማድረግ አለብኝ ብሎ ሁሉም የራሱን ሀላፊነት ወስዶ የሚፈጽም ከሆነ ይህንን መከላከል ይቻላል ማለት ነው አንድ ሚኒስቴር መስሪያ ቤት ብቻ በስልጣንና ተግባር ስለተሰጠው ብቻ ያንን ነገር ሙሉ በሙሉ ተቆጣጥሮ ውጤት ሊያመጣ ስለማይችል ልክ አሁን ያሉት ሰፊ ባለድርሻ አካላት አሉ ከግሉ የመጡ በራሳቸው እየተንቀሳቀሰው ያሉ አሉ መንግስት እንደ መንግስት ደግሞ የያዘው አቅጣጫ ለ እየሰራ ያለበት ሁኔታ አለ ና ሌሎችን በዚህ መልክ ተቀናጅተው ቢሰሩ ውጤታማ የሆነ ነገር ማምጣት ይቻላል የሚለውን ሀሳብ ለመስጠት ነው አመሰግናለሁ እነማን ምን ሀላፊነት አለባቸው ምን ያድርጉ አሁን ስለ መፍትሄው ማውራት አለብን እና የሃይማኖት ተቋማት ምን ማድረግ አለባቸው ቤተሰብ ምን ማድረግ አለበት ልጁን ቅድም እየተነገረ ነበረ ማታ አንድ ሰው ቤት ሲገባ አራት ሰው ካለ አራቱም ቲክታክ ላይ ነው ያለው ወይ ሶሻል ሚዲያ እየተከታተለ ነው ሶ ነው ማድረግ ያለበት ማህበረሰቡ ምንድነው ነው ማድረግ ያለበት በምን መልኩ ነው ማነወር ያለበት ሚኒስትር መስሪያ ቤቶች ትምህርት ቤቶች ሁሉም ባልደረሻ አካላት ምን ማድረግ አለባቸው የሚለውን የመፍትሄ ሀሳብም እየጠቆምን ነው የምንሄደው ማለት ነው እሺ ኢትዮጵያ አገራችን የሃይማኖት አገርናት ኦልሞስት ወደ ዘጠና ምናምን ፐርሰንት ሃይማኖት ተከታይ ነው ብለን ነው የምናስበው ሃይማኖት መከተል ነው ወይስ ሃይማኖት መኖር ነው የሚለው ነገር መገለጽ መቻል አለበት መከተል ሊቻል ይቻላል ነገር ግን መኖር ደግሞ ሌላ እንትን ስለሆነ ሃይማኖትኛ ነን ካል ምናልባት ለእነዚህ ነገሮች በር ላይኖረን ይችላል በተለይ መጤ ባህሎች ላይ ምክንያቱም በሃይማኖት የተገራ ጥሩ ስብ ይዞ ስለሚያድግ ሃይማኖቱ የሚያዘውን ነገር ተከትሎ ስለሚሄድ ስለዚህ አንዱም መፍትሄ እንግዲህ ከእምነት ተቋማት ጋር በተለየ የእምነት ተቋማት በእምነት ተከታዮቹ ዘንድ ሃይማኖት መኖር መቻልን ማስተማር መቻል አለበት በዛ ውስጥ ያሉትን መከታተል መቻል አለበት እንዴት ነው እየሰሩ ያሉት እንዴት ነው እየተከተሉ ያሉት የሚለውን ነገር ማስቀመጥ መቻል ከተቻለ አንዱ መፍትሄ የሆናል ና ሃይማኖት ተቋማት በዛ ልክ መስራት መቻል አለባቸው የሚል ነገር ነው ሌላው በተልክ ከመጤ ድርጊቶች አንጻር ስንመለከት ማን ነው እዚህ ውስጥ የበለጠ ተጎጂ የሆነው ወይም ደግሞ ለዚህ ነገር ተጋላጭ ሆኖ ያንን መጤ ባህል ተቀብሎ የሚያስፋፋው ብለን ስንል አብዛኛው ጊዜ ወጣቱ ነው ብለን ነው የምንወስደው ወጣቱ ነው ብለን ስንል ደግሞ ወጣቱ ጋር ምንድን ነው ለምንድን ነው ይሄን ነገር የተቀበለው ምን ችግር ስላለበት ስንል ምናልባት የተለያዩ ሪዝኖች ሊነሱ ይችላሉ ግን በወጣቱ ዘንድ አንዱም ካለው የስራ ባህር አንጻር ምናልባትም በስራ ውስጥ የስራ ጥነት ቁጥሩ መጨመር ከኢኮኖሚው ጋር ያለው ችግር አንዱ ችግር ሊሆን ይችላል ብዬ ስለማስብ ነው ይሄ ነገር ቢቀረፍ ሰው ወደ መልካም አስተሳሰብ ወደ ስራ አእምሮን የሚቀርጽበት ሁኔታ ቢኖር አንዱ እነዚህን ነገሮች ተቀብሎ ለማስተናገድ የሚኖረው ሁኔታ ሊቀንስ ስለሚችል አንዱም ከዚህ አንጻር መታየት አለበት ብዬ ነው ማስበው እና በዚህ ደረጃ መሰራት መቻል አለበት ይህንን ደግሞ የተለያዩ አካላት ፕራይቬት ሴክተሩም ይሁን መንግስትም ይሁን ትልቅ ድርሻ ወስዶ ወጣቱ ላይ መስራት የሚቻልበትን ነገር ማምጣት መቻል አለበት ዘጠና ምናምን ፐርሰንት ሃይማኖተኛ ነው የሚባል ማህበረሰብ ውስጥ ይህ ችግር አለ ማለት የሃይማኖት አባቶችና ና ተቋማቶች ራሳቸውን መገምገም አለባቸው ማለት ለምንድነው ያለ ነው ማለት እኔ የእኔ ቄስነት የእኔ ሸህነት የእኔ ፓስተርነት ከእኔ በፊት ያሉት አባቶች መንጋውን ጠብቀው ከነበረ አሁን በእኔ ዘመን እየጠበኩ ነሆነ ከማህበረሰቡ የማገኘውን ህዝቡን ገንዘብ ተብለው ለተቋሙ የሰጠውን ገንዘብ ምን እያደረግኩት ነው ህንፃ ብቻ ነው የምሰራው? ትውልድን በመስራት ረገድ ለመንግስትም ለማህበረሰብም ለዓለም ራሱ ና ይነት አስተዋጽኦ ኢትዮጵያ ከዓለም አስራ አንደኛውን ርከን ትይዛለች በህዝብ ብዛት በአፍሪካ ደግሞ ሁለተኛውን ትይዛለች ትልቅ ትልቅ አለበት ምንድን ነው እየተደረገ ያለው ማት እየጠቀሙን ነው እንዲህ የሃይማኖት አባቶች እኔ ጥያቄ ነው ምጠይቀው አይደለም አይደለም ምለው ጥያቄ እውነት እየጠቀማቸውን ከሆነ እኛ እዚህ ደረጃ ነው ያለ ነው አሁን የተናገሩት ወንድሞች ወላጆች እያነቡ ነው ያሉት የስብና ችግር በኃይለኛው እየታየ ነው ያለው ምንድን ነው የምትሰሩት እናንተ ምንድን ነው እንዴ ምንድን ነው ፓስተሮቹ ብዙ ገንዘብ አላቸው ብዙ ሼኮቹ ብዙ ገንዘብ ይኖራቸዋል ወይ ቄሶቹ ቸርቾቻቸው ምናምን ምናምን የነሱ ጉዳይ ምንድን ነው ነው ይሄ በጣም ትልቅ ጥያቄ ነው ለኔ የሚጋራ አካል ብዙ እንደሚኖሩ እርግጠኛ ነኝ መንግስት ራሱም ቅድም እንዳልኩት መገምገም አለበት ገምግሞ ማህበራዊ ያለው ክራይሲስ በጣም አደገኛ ክራይሲስ ያመጣል የፖለቲካ ክራይሲስ ወደ ኢኮኖሚካል ክራይሲስ መቀየሩ አይቀርም ያ አደጋ ላይ ይጥለናል ሌላኛው ነገር ሚዲያዎች ትኩረት ቢሰጡት ላለው ከቀድሞ በበለጠ ያም ደግሞ በእውቀት ላይ የተመሰረተ ቢሆን እመርጣለሁ ማህበረሰቡ በትምህርት ቤት በእድሮች በቁብ በተለያዩ የማህበረሰብ ቡድኖች ውስጥ ጉዳዩን ከማህበራዊ አኗኗር ጤና ማነት ላይ ቢወያዩበት ሚዲያው ደግሞ ለዛ በሚሆን ግብአት እውቀት ቢለግስ ሃይማኖት አባቶችን ማህበረሰቡ እንደዚህ ቢመግቡ መንግስት ራሱን ደግሞ ቢገመግም ሳምቲንግ ለውጥ እናመጣለን ብዬ አስባለሁ ባህል እና ስፖርት ሚኒስቴር ግን ይሄንን ዳይሬክተሩት ለሁለት ስፕሊት አድርጎ የጎጂ ልማዳይ ድርጊትና መጤ ባህሎች ላይ የሚሰራው ውስጥ ያለውን ስፕሊት አድርጎ ጎጂ ልማዳይ ድርጊትን ቢያንስ በአንድ ቡድን ቢያደራጀው ትልቅ ስራ ይሰራል ብያስባል ጃፓኖች ምንድን ነው የሚሉት የአውሮፓን ሀሳብ ከነ እንቀበለው የሚጠቅመንን ተቀብለን የማይጠቅመንን እዛው እናስቀረዋለን ይላሉ እና ይሄ አሉታዊ መጤ ባህሎች የምንላቸው የማይጠቅሙት ሀሳቦች ወይም ደግሞ በሀገር ውስጥ ያለውን በጎ ልምድ ባህል የሚበርዙና ወደ አሉታዊ ጎን የሚወስዱትን ማለታችን ነው ሊያንስ እዚህ ላይ በጣም ጥሩ ጥሩ ሀሳቦችን እያነሳን ነው ለሃይማኖት ለማህበረሰብም ለመንግስትም የመፍትሄ ሀሳቡን ጠቁሟል ከዚህ በኋላ ያለ ቆይታ እንደዚህ ነው የሚሆነው ማለት ነው አንድ ተቋም ብቻውን ለውጥ ሊያመጣ አይችልም ምክንያቱም ሁሉም በጋራ በቅንጊ ሲሰራ ግን ለውጥ ሊመጣ ይችላል ማለት ነው ከዚህ በፊት በነበረው እንደ ተቋማችን እኔም ዚህ ከገባሁ ጊዜ ጀምሮ የነበረው ዋና ጉዳይ ስራዎች በቅንጅት ነበር የሚሰሩት አሁን ግን እንግዲህ ያካለው የሀገሪቱ ሁኔታ ጋር ተያይዞ ኢኮኖሚካሊ ችግር ስላለ እንዳገር እንደ በጀት ስንመጣ አሁን በእኛ መስሪያ ቤት ያለው በጀትን በጣም አነስተኛ ስለሆነ ስራዎችን በጋራ ለመስራት የተቸገርንበት ሁኔታዎች ነው ያሉቱ ምክንያቱም ስራዎች ይሰራሉ በጀትም ደግሞ አስፈላጊ ስለሆነ ከዚህ ጋር ተያይዞ በተለይ እስካሁን ከነበረው ጋር ተያይዞ ያለው የበጀት ጥረትም ራሱ ስራዎች እንዳንሰራ አንዱ ያገደን ነገር አለ የሚል ነገር ነው ያለኙ ነገር ግን ባለው ሁኔታ አሁንም በጋራ መስራት የሚቻልበት ሁኔታ ነው ያለው አሁን ስናይ እኮ በአብዛኛው ጥሪ ተደርጎላቸው የመጡት ሰዎች ስናይ አነስተኛ ነገር ነው ያለው ስለዚህ ሁሉም የጋራ ጉዳይ ስለሆነ የጋራ ጉዳይ ትውልድ የማዳን ጉዳይ ስለሆነ ትውልድ እንዲ ደግሞ በዋናነት ትልቁ ችግራችን የሆነ ጎጂ ልማዳዊ ድርጊት ስለሆነ በተለይ ከዚህ አሉታዊ መጤጋ ተያይዞ በጣም በከፍተኛ ደረጃ የተጎዳን ስለሆነ ያለው ስራዎችን በጋራ መስራት መቻለብን የሚል ነገር ነው ያለኝ እችን ሳብ ለመጨመር ነው አመሰግናለሁ እኔም በጣም ነው የማመሰግነው አንዳንድ ጊዜ የሆነ ባህል ወይም የሆነ ልምድ ሲመጣ ዘመናዊነት መስሎት ወጣቱ ሊቀበለው ይችለዋል ሁሉንም ነገር ማለት ነው ማጨሱንም መቃሙንም የአልባበስ ቅርጹንም ሙዚቃውንም ሁሉንም ነገር ማለት ነው ከባህል ጋር ከልምድ ጋርም ስለሚገናኙ ዘመን አይነት መስሎ ሊቀበለው ይችላል ነገር ግን ተው የሚል ማህበረሰብ መገንባት ልክ አይደለም የሚል ግለሰብ መፍጠር ራሱ አይ ይሄ አይደለም አልፈልገውም የሚል ግለሰብ መፍጠር ማህበረሰቡ ቤተሰቡ እምቢ እንዲለው ማድረግ በጣም ተገቢ ይመስለኛል 1903 ምናምን አካባቢ የአዲስ አበባ ከተማ ከንቲባ የነበሩ ትሩ ዮልደ ስላሴ ነበሩና ሩይ ውጪ ደርሰው ነበር ያመጡት እና ልክ አሁን እንደለበስኩት ለበስኩት ሙሉ ሱፍ ለብሰው ከውጪ ከነበሩ በኋላ ይሄ ጋቢ ኩታ ምናምን ጥለው የመጀመሪያ ጊዜ ይመስለኛል እንግዲህ እሳቸው በአደባባይ አደባባይ መታይ ሱፍ እየለበሱ እና ሁሉም ማህበረሰብ አውግዟቸው ነበረ። ትልቅ ሰው ናቸው እንግዲህ ቆይቶ የጃንሆይ የውጭ ጉዳይ እስከ መሆን የደረሱ ሰው ናቸው በጣም እስካሁን ድረስ የምናውቃቸው ሰው ናቸው ነገር ግን በዛ ዘመን ማህበረሰቡ ያወገዛቸው ነበረ ከዛ ካወገዛቸው በኋላ እሳቸው ደግሞ አይ ይሄኛው ይጠቅመናል ብሎ ለማለማመድ ብዙ ስራ ሰርተው ነበረ ይሄ ያ ኮንፍሊክት ነበር አሁን የሆነ ባህል ሲመጣ ዝም ነው የምንቀበለው በቲክታኩም በሶሻል ሚዲያም በምኑም ይመጣል ምናልባት ተው ያለም አካል ብዙ እንትን አይልም ቅድም ወንድሜ ስለው እንደነበረው እንደ ቂል እንደ ሞኝ እንዳልሰለጠነ ሰው የሚቆጠርበት አጋጣሚ በጣም ብዙ ነው የመፍትሄ ሀሳቦች ላይ የተወሰኑ ድሎችን ብሰጥና በመለስ ደስ ይለኛል እዚጋ እንድጅ እያየው ነው ተደጋጋሚ ግንዛቢ ማስጨበጫ ስራዎችን መስራት የመጀመሪያ ነው ብያምናለውኝ ይሄ የመፍትሄ ሀሳብ ግንባር ቀደም ነው ምክንያቱም ሰው ማወቅ አለበት ችግሩ ምን እንደሆነ ችግሩ ከምንና እንዴት እንደመጣ ያንን ችግር ደግሞ እንዴት መከላከል እንዳለበት ካላወቀ ለመከላከል በጣም አስቸጋሪ ስለሚሆን በዚህ ዙሪያ ላይ እያንዳንዱን የማህበረሰብ ክፍል በየደረጃው የማስተማርና የግንዛብ የመፍጠር ተደጋጋሚ ስልጣናዎችን የመስጠት ስራዎች ያስፈልጋል ብዬ አምናለሁኝ ሌላው የህግ ክፍተት ላይ ቅድም ለመጥቀስ እየተሞከረ ነበር በተሳታፊዎች ስለዚህ እነዚህ በተለያዩ አጋጣሚ እነዚህን የአሎታ የመጤና ልማ ድርጊቶችን ለመከላከል እንቅፋት ሊሆኑ ይችላሉ ችግር ፈጥረዋል የህግ ክፍተት አለባቸው ተብሎ የሚታሰቡ ካሉ በዚህ ዙሪያ ላይ ባለሙያዎች እነዚህን የህግ ክፍተቶችና የአሰራሮችን ማስተካከል የሚቻልበትን ነገር አስተዋጽኦ ማድረግ ሁለተኛውን ብያ ምን ሌላው የእርምት እርምጃዎችን መውሰድ ነው ቀደም ሲል የተነሳ ነገር ነበረ ለምሳሌ በየሆቴሎች በየስጋ ቤቶች በየካፌው ሳይቀር ሴቶች እህቶቻችን ያጫጭር ቀሚስ እየለበሱ ስራ እንዲሰሩ በት ሁኔታ ነበር ና ያንን ነገር የአዲስ አበባ ከተማ ባህልና ቱሪዝም ቢሮ ባህልና ቱሪዝም እና ኪነ ቢሮ ከልክሏል ከአዲስ አበባ ከተማ የደንብ ጽፈት ቤት ጋር በመተባበር ስለዚህ ይሄ ጥሩ እርምጃ ነው ማለት ነው ስለዚህ ማንኛውም ስጋ ቤት ማንኛውም ካፌ ከዚህ በኋላ ሴቶችን ዊግ የጸጉር ሻል ጸጉር አስደረጎ ማሰራት ጸጉራቸው እንደዚህ እንደለቀው እንዲሰሩ አጫጭር ቀሚስ ማስደረግ እና ሌሎች ደግሞ አላስፈላጊ ጌጣጌጦች እንዳያደርጉ የሚል ደንብ አውጥቷል ይሄ አንድ ትልቅ መርታ ነው ማለት ነው ስለዚህ ሌሎችም ደግሞ በተመሳሳይ ምን አይነት የእርምት እርምጃዎች መወሰድ አለባቸው በትምህርት ቤቶች አካባቢ የሚገኙ ጫት ቤቶች ሽሻ ቤቶች በመኖሪያ ቤቶች አካባቢ ያሉ ቁማር ቤቶች እንደዚህ እነዚህ ነገሮች በሙሉ በቃ የርምት እርምጃ መወሰድ ካለባቸው መወሰድ ነው ሁሌ ማውራቱ ፋይዳ የለውም በቅርቡ ያነበብኩት ወይም ሁላችሁም የሰማችሁት መረጃ ይኖራል ለዚህ የቤቲንግ ስፖርት ተብሎ በየሰፈሩ ወጣቶችን ስራ ፈታ አድርገው ከየቤተሰቡ ከየጓዳው ሳንቲም እየቃረሙ ምናልባትም ደግሞ በቅሚያም በዝርፊያም እያደረጉ ለዛ ቁማር ሱስ መወጫ የሚያደርጉ በጣም በርካታ እንደዚህ አይነት የቁማር ቤቶች ነበሩ እነዚህ ነገሮች በርካታ በአዲስ አበባ ከተማ አካባቢ እርምጃ ተወስዶባቸዋል በተመሳሳይ ሌሎች ውስ ነው ስለዚህ የርምት እርምጃ መውሰድ ትልቅ ነገር ነው የማስተካከያ ስራዎችን ለመስራት ጥረት ማድረግ ከኛ ከእያንዳንዳችን የሚጠበቀውን ነገር ለማድረግ ሀላፊነት ስንወስደን መንቀሳቀስ ይጠበቅብናል ሌላው ምናልባት ታዋቂ ሰዎች ከፍተኛ የመንግስት ባለስልጣናት የስራ ሀላፊዎች ሮል ሞዴል ሆነው በዚህ ዙሪያ ላይ የመከላከሉን ስራ ወይም ይህንን በሀገር አቀፍ ደረጃ ላይ በወጣቱ ትውልድ ላይ ከፍተኛ ተጽዕኖ እያስከተለ ያለውን ነገር በመከላከል ደረጃ የእነሱ ሮል ሜድልነት ለማሳየት የበኩላቸውን ድርሻ ቢወጡ በማስተማርም ሊሆን ይችላል ወይም በተለያየ መንገድ ባላቸው አክሰስ ተጠቅመው ይህን ነገር ቢሰሩ ተከታዮቻቸው የሚያደንቋቸው የሚያከብሯቸው ሰዎች ይህንን ስለሚከተሉ ያንም ቢያደርጉ የተሻለ ነው ሁሉም አካላት የእኔ ድርሻ ምንድን ነው ብሎ ማሰብ ይጠበቅበታል ለምን አውርተን እንወጣለን ከወጣም በኋላ አንድ ባህልና ስፖርት ሚኒስተር ምንድ ነው ብቻውን የሚያደርገው ተቀናጅቶ የመስራት ነገር ላይ ነው ሌላው ደግሞ ለወጣቱ ከመፍረዳችን በፊት አርአያ የሆነው ማን ነው ወጣቱ ላይ አርአያነት የሆነው ማን ነው ቤተሰብ አካባቢው ወይም ትምህርት ቤት እንደገና ደግሞ ትውልዱን በጣም የጎዳው ያለው ነገር የግብረ ገብ ትምህርት ቢሰጠው ቢያንስ እንኳን በተለያየ የሚያልፋቸው ነገሮችን በግብረገብ ትምህርት ሊያገኘው ይችላል እንደ መፍትሄ ብዬ ያነሳውት ነገር የሀገር ሽማግሌዎች የሚመለከተው አካላቶች ሽምግልና በጣም እየተተወ ነው እንደ አስተውላችሁ ከሆነ ሽምግልና የድሮ አባቶቻችን ያመጡት በትዳር አሁን በጣም ጎጂ ባህል ሆኖ የመጣው ሲንግል ማም ሲንግል ዳድ የትዳር መፈታት ወጣቱ ላይ በጣም ችግር ያመጣው ነገርና ሊታየ የሚገባው ነገር እውነት የሀገር ሽማግሌዎች እንደዚሁም የሚመለከታቸው አካላቶች ቁጭ ብለው በመወያየት የሀገርን ማዳን ቢሰሩ ላለውኝ ተመልካቾቻችን የጎጂል ማዳይ ድርጊቶች ና ሉታዊ መጤ ባህሎችን በጋራ በመከላከል ትውልድን እንገንባ በሚል መሪ ቃል ነው ይህንን ውይይት እያደረግን ያለ ነው በእስካሁኑ ውይይታችን በጣም ጥሩ ጥሩ የመፍትሄ ሀሳቦችን እያነሳ ነበረ ችግሮቹን የምናውቃቸው ናቸው በየአካባቢያችን በየቤታችን ያሉ አንዳንድ ጊዜም ደግሞ ከሌላ አካባቢ ያሉ ናቸው የምናውቃቸው ናቸው እነዚህ የጎጂል ማዳይ ድርጊቶቻችን እንደ ሀገር በጣም ብዙ ጉዳት ነው ያሳረፉብን ግለሰብን አካላዊም ጉዳት ያደርሱበታል ስነልቦናዊም ጉዳት ያደርሱበታል የግለሰቡ ጉዳት ድምር ደግሞ ሀገር ላይ ሲሆን ማህበራዊ ችግር ይፈጥራል ኢኮኖሚያዊ ችግር ይፈጥራል ፖለቲካዊ ችግር ይፈጥራል እና ሀገርን ወደ መስቅልቅል እየወሰደ ነው የሚገኘው ማለት ነው በነገራችን ላይ እንደ ሀገር በቀድሞ ባህላ ቱሪዝም ይመስለኛል አሁን ያው ሁለት ስላደረጉ ሚኒስትር መስሪያ ቤቶቹ በ1989 እና በ2000 ዓ ም ላይ የተጠና ጥናት ነበረ በዚህ ጥናት በሀገር አቀፍ ደረጃ ከ140 በላይ ጎጅል ማዳይ ድርጊቶች አሉ እነዚህ ጎጅል ማዳይ ድርጊቶች በሂደት በጣም እየቀነሱ እንደሆነ ይታወቃል በጣም ብዙ መንግስታዊ ያልሆኑ ተቋማት በግለሰብ ተነሳሽነት ሀገር በቀል የሆኑ ተቋማት እየሰሯቸው ሚኒስትር መስሪያ ቤቶቹም ባህልና ቱሪዝምም አሁን ደግሞ ባህልና ስፖርትም በተለያየ መንገድ እየሰሯቸው ቆይተዋል ና ዛሬ የተነሱት እነዚህን እንዴት ሙሉ ለሙሉ ከሀገር እናጥፋቸው እንዴት እየቀነስናቸው እየቀነስናቸው እንዴት የሚጠቅመንን ነገር ይዘን ብቻ ትውልድ እየገነባንን ቀጥል የሚል ነው በጣም ብዙ መፍትሄ ሀሳቦች ተነስተዋል ከተነሱት ውስጥ አንዱ የጋራ እሴቶችን የግል የቤተሰብ እሴቶችን ማሳደግ የሚለው አንደኛው የመፍትሄ ሀሳብ ሆኖ ተነስቷል። በጣም ብዙ ናቸው ያው ሚኒስትር መስሪያ ያመላከታቸው የመፍትሄ ሀሳቦች አሉ የትውልድ ግንባታ የራሱ የሆነ ተቋም እንዲኖረው ማድረግ ወይም ደግሞ እንዲኖረው ማስቻል ሌላኛው የተነሳው የመፍትሄ ሀሳብ ነው ጾታ እኩልነት እንዲኖር ማድረግ ማስቻልም ሌላው ነው በነገራችን ላይ ላይ በጣም ስንሰራበት ብዙ የጎጅ ልማዳዊ ድርጊቶቻችንን መፍትሄ እናገኘዋለን ብዬ አስባለሁ የጾታ እኩልነት ሲኖር አንዳንድ ጉዳዮች ያው ሁላችንም በማንክደው መልኩ የወንድ የበላይነት ከፍ ይላል አሁን በተለያየ መንገድ እሱ እየተቃለለ እየተቃለለ የእኩልነቱ ስሜት እየመጣ ቢሆንም ግን ብዙ የሚቀረው ስራ አለ አንዳንድ ድርጊቶች የሚፈጽሙት ለወንዱ ፍላጎት ወይም ደግሞ ደስታ መሟላት ሲባል ነው የወንዱን አቅም ወይም ደግሞ የወንዱን ሁኔታ ከበር ለማድረግ ሲባል የሚያጋጥሙ ነገሮች አሉ እና ቅድም ጥናት ሲባል አንዳንድ ጊዜ የምናጠናቸው ጥናቶች በጣም በዚህ ሆነው ትክክለኛ ችግሩን ማግኘት መቻል አለባቸው የሚባለው ለዚህ ነው ለምድ ሴቷ የምትገረዘው ለወንዱ ምን ስለሚጠቅመው ነው ሴቷ የምትገረዘው የትኛው አካባቢ ነው በአካባቢ በረሃው አካባቢ ነው ወንዱ ምን አይነት ባህር ያለው እንዲህ እያሉ በደንብ ማጥናት ያስፈልጋል ስለዚህ ጾታ የጾታ ኩልነት ላይ መስራት በራሱ እንደ አንድ የመፍትሄ ሀሳብ ሆኖ ተነስቷል። የተለያዩ ተቋማትን በጋራ አስተባብሮ መስራት በተለይ እንደ ባህልና ስፖርት ሚኒስቴር የሚጠበቅ አንድ ተግባር ነው ኢኮኖሚን ማሳደግ ሌላኛው የመፍትሄ ሀሳብ ነው የፖሊሲ ተፈፃሚነትን ማሳደግ ከተነሱ የመፍትሄ ሀሳቦች መካከል አንዱ ነው የምርቶችን ማሳደግ አንዳንድ ጊዜ የሆነ ምርት ከውጭ ከምንቀበል የራሳችንን ምርት አሳድጎ ዘመኑን ወደ ዋጀ ወይም ዘመኑን ወደሚመጥን ነገር ማምጣት በራሱ የመፍትሄ ሀሳብ ሆኖ ተነስቷል በተለይ ከጎጂ ልማዳ ድርጊት ጋር ተያይዞ ማለት ነው አሉታ የመጤ ባህሎችን ለመከላከል ሌላው የመፍትሄ የተሰነዘሩ የመፍትሄ ሀሳቦችም አሉ ሌላኛው ተቋማትን ማዘጋጀት ከእናንተ ስታውሩት ብዙዎቻችሁ ደጋግማችሁ ካረሳችሁ አንዱ የሚመጡ ነገሮችን ዝም ብሎ ከመቀበል ምንድን ነው ይጠቅመናለሁ ይበጀናለሁ ብሎ መቀበል በራሱ እንዲህ አይነት ተቋማትን ማዘጋጀት በጣም ጠቃሚ መከላከያ መንገድ ነው የሆነ ጉዳይ ከውጭ ሲመጣ እንደ ሀገር ለባህላችን ይጠቅመናለሁ ይሄን የሚወያይ ከዚም በኋላ አይጠቅመንም ብሎ የሚመልስ አይ ይጠቅመናል ስናመጣው ሙሉ ለሙሉ እንቀበለው የሚል ወይም ደግሞ ሙሉ ለሙሉ ከምንቀበል በዚህ መልኩ እንቀበለው የሚል ተቋማትን ማዘጋጀት በጣም ያስፈልገናል ቁሶችን ስም የሚያወጣ ከኛ ባህል ጋር የሚያላምድ አንዳንዶቹ ጎጅልማዳ ድርጊቶቻችን የኛ የራሳችን የነበሩ ረጅም ጊዜ የነበሩት እነሱ ላይ ተጨማሪ የመጠዋሉ አንዳንድ ጊዜ ስለ ሽሻ ስናወራ እዚሁ ኢትዮጵያ ውስጥ ወደ ጋሙ አካባቢ ጋያ የሚባላለ በቅርጹም በምን ተመሳሳይ ነው ከሽሻው ጋር ተጨማሪ ሆኑ ነው የመጣብን ተስፋፍቶ ቀሎ ዘመናዊ ሆኑ ምናምን ነው የመጣብን እሱን የሚከላከልልን ከውጭ የምናመጣቸውን ጉዳዮች የሚከላከል ወይም ደግሞ ይልመድ ይበጀናል የሚል አንድ ተቋምም ያስፈልገናል ማለት ነው በሚዲያው በፊልሞች በኩል የሚፈጠር ፍላጎት አለ በነገራችን ላይ የንግድ ሀሳብ ትልቁ መመሪያው ፍላጎት መፍጠር ነው ይላሉ ይህንን ምርት ያመረተ አንድ አካል ወደ ሆነ አካባቢ ሽልሸጦ ሲወስደው መጀመሪያ የሚያደርገው በዚህ መጠጣት ምን ያህል ጠቃሚ እንደሆነ በመንገድ ፍላጎት መፍጠር ነው በማሳየት ፍላጎት መፍጠር ነው ስለዚህ ፍላጎት የሚፈጠርባቸውን የማስታወቂያ የፊልም ምናምን ጉዳዮች መገደብም እንደ አንድ መፍትሄ ሆኖ ሲነሳ የታየ ነበረ ሴቶቻችንን በአለም አቀፍ ደረጃ ማስተዋወቅ ሌላው ሲነሳ የነበረ መፍትሄ ሀሳብ ነው አንዳንድ ሴቶቻችንን በአለም አቀፍ ደረጃ ተወዳዳሪ መሆናቸውን ማሳየት ና ማስተዋወቅ በጣም ተገቢ ነው በዚህ እነ ቻይና እነ ጃፓን በጣም የሚመሰገን ባህል አላቸው ስለዚህ አጠቃላይ የጎጅል ማሪያ ድርጊቶችን እና አሉታዊ መጤ ባህሎችን ለመከላከል የተነሱ የመፍትሄ ሀሳቦች እነዚህ ናቸው እነዚህን የመፍትሄ ሀሳቦች ለመከላከል ቅንጅታዊ ስራውን ለመስራት ለማስተባበር የሃይማኖት ተቋማትንም ቤተሰብንም ግለሰብንም ለመምራት ባህልና ስፖርት ቀጥተኛው ቦታ ስለሆነ ለወይዘሮ ቅነሽ ብሩ እድል ሰጣቸውና ምንድን ነው ከዚህ በኋላ የሚሰራው እስካሁንስ ምን እየሰራችሁ ነበር የጅምር ስራዎች አሉ እነማን ምን ያግዟችሁ የሚለውን ነገር እናነሳለን ማለት ነው ጥሩ ከልብ አመሰግናለው ከጠበኩት በላይ በጣም ትልቅ መድረክ ነው የሆነው በጣም ገንቢና ትላልቅ ሀሳቦችንም ነው ያገኘንበት እዚህ ላይ ነው ሀሳብ ለስራዎቻችን በጣም ጠቃሚ ስራዎቻችንን የተወሰነ ስቴፕ ወደፊት የሚወስዱ ናቸው እዚህ የተነሱትን ሁሉ እዚህ ደግሜ አላነሳቸውም ሁሉንም በእያንዳንዱ ይዘናቸዋል በቅዳችን በእያንዳንዱ ስራችን ውስጥ አስገብተን የምንጠቀምበት እንደሆነ ሁሉም እንዲቀበልልኝ ይፈልጋለሁ ባህልና ስፖርት ሚኒስተር በአዋጅ ተሰቶታል ብዙ ስራዎች ተሰጥቶታል ባህልን ማልማት ማሳደግ አለብን ማኖር አለብን ለዚህ ብዙ ስራ መስራት አለብን ትክክል ነው የምንሰራው ግን ከተለያዩ ጉዳይ ይመለከተኛል እኔም ይሄ ማድረግ አለብኝ ከሚል ህብረተሰብ ና ከጠቅላላው ህብረተሰባችን ጋር ነው መስራት የምንችለው ዞሮ ዞሮ ግን አንዳንድ ነገሮች ማንሳት ግድ ስለሚሆንብኝ በአገር ውስጥም በውጭ ሀገርም ያለው ለቴክኖሎጂ ቅርበት ያላቸው ሰዎች በቴክኖሎጂ ልምድ ሊደግፉ ሊያግዙን ይገባል የማይሆኑ ነገሮች ወደ ሀገራችን እንዳይገቡ ልንከላከል የምንችልባቸው መንገዶችን ሌሎች ያደጉ ሀገሮች የተጠቀሙባቸው ዘዴዎችን ይሄንን እውቀት አለኝ የሚል ደግሞ ሀገር ውስጥ ያለም ከኛ ጋር ሆኖ ይሄን ጉዳይ እንዲሰራ በራችን ክፍት ስለሆነ ይሄንን ተባብረን አብረን መስራት አለብን የመጣውን ብቻ መከላከል ሰዶ ማሳደድ ብቻ ሳይሆን እንዳይመጣብን ወደዚህ መጥቶ እንዳይበርዘን ማድረግ አሁን ለምሳሌ ቻይና ላይ ምንም አይነት ነገር መክፈት አችልም የራሳቸው የውስጥ ካልሆነ ይቅርና ዩቱብ ፌስቡክ ሌላ ቲክቶክ ይቅርና ራሱ ኮሚኒኬሽን የሚፈጠርበትን የሌላ መስመር ስልክ እንኳን አይጠቀሙ የራሳቸው የሆነ ዊቻት ነው የሚጠቀሙት ስለዚህ እኛም ይሄንን የመከላከል አቅም እየገነባነ እንድንሄድ በቴክኖሎጂ ላይ እውቀቱ ያላቸው ሰዎች ከኛ ጋር እንዲሆኑ እላለውልን በመጀመሪያ ላይ ሌላው እኛም የኢትዮጵያ ህዝብ ልምድ መውሰድ ግዴታ ነው እንደ መንግስትም እንደ ሀገርም እንደ ህዝብም ልምዱን ስንወስድ ግን ጥንቃቄ አድርገን ለእኛ የሚመጥን የእኛን ባህል ሴት የሚያከብር እንዲሆን አድርገን ለእኛ በሚመች መልኩ መውሰድ አለብን ለልጆቻችንም በቤት ውስጥ የፈጠራን ከአሁን በፊት የነበሩ ልምዶችን አባቶቻችን ቃል የገቡት አባቶቻችን ልጆቻችን እንዲድረሱ እንዲሆኑ የሚሉ ነገሮችን ታሪኮችንም እያወጋ ናቸው ለልጆች ጤነኛ እምሮ ይዞ እንዲያድጉ መስራት ይጠበቅብናል ና አገር በቀል እውቀትንም ልጆች ኤክሰርሳይዝ እንዲያደረጉ እንዲለምዱ ጊዜያቸውን በዛ ላይ እንዲያውሉ ከትምህርት ቤት መልስ የሚሰሩት የሚያደርጉትን ነገር መቆጣጠር ማየትና ልጆችን መምከር ያስፈልጋል ና ህብረተሰቡ እዚህ ላይ ከፍተኛ ድጋፍ ማድረግ አለበት ምክንያቱም ልጆች ከቤት ነው የሚወጡት ልጆች ብቻ አይደለም እውነት ለመናገር ከጊዜ አንጻር ነው ወደ ልጆች የምንለው እንጂ አንዳንድ አሁን አባቶችም እናቶችም ፌስቡክ ላይ የሚታዩበት ሁኔታ አለ ማለት ነው ልጆቹ መገሰል ሌላ ስራ ኢኮኖሚ መስራት ትጠው በፌስቡክ ላይ በመዋል ኑሯቸው ወደኋላ የበለሱ ሁሉ አሉ ስለዚህ ያው ብዛት ያለውን እያነሳን ካልሆነ በስተቀር ማለት ነው ሁሉ ነገር እንግዲህ ያው ከቤት ስለሚነሳ ያለ እድሜ ጋብቻውንም የቁጠባ ባህልንም ስራ መናቅንም ሁሉንም ነገር ቤት ውስጥ ልጆቻችንን በማስተማር መሄድ ያው ግድ ይለናል ማለት ነው እኔ ሆቴል ቤቶቹም ቢሆን ያው ለንግድ ነው ለትርፍ ነው የቆሙት ይታወቃል እነኚህ ሰዎች የሀገራችን ዜጋ ናቸው ና አገራችን ስትኖር ነው የሚኖሩት ባህላችን ሲኖር ነው የሚኖሩት አገር ሰላም ሲሆን ነው የሚኖሩት ስለዚህ በዛ ሰበብ እነሱ ብር ለማግኘት በሚሰሩት ሰበብ ልጆች ወዳልሆነ አቅጣጫ ቤተሰብ ወዳልሆነ አቅጣጫ ሄዶ የሚፈርስ ሌላ ችግር የሚመጣ ከሆነ እነሱ ራሳቸው ያንን ንግድ ቤታቸውን ይዘው መቀጠል አይችሉም ነገ የተነጎዳል ርብሻ ይነሳል ምን ይመጣል ንግዳቸው የሚጠፋል ሁሉ ነገር ይቀራል ማለት ነው ስለዚህ ጥንቃቄ አድርገው መጠጥ ቤቶችን ስጋ ቤቶችን ሻይ ቤቶችን ሌሎቹን ህብረተሰቡ የሚዝናናበት ህብረተሰቡ ሲለፋ ሲደክም ሲሰራ የዋለበትን ስትረስ ድካሙን ሊያራግፍ መዝናኛ የሚያደርግበትን እንጂ አእምሮ ወዳልሆነ ወስዶ ያልሆነ ነገር የሚፈጽምበት እንዳይሆን ጥንቃቄ እንዲያደርጉ ለነሱ መልእክት ማስተላለፍ እፈልጋለሁ ማሳጅ ቤቶችም ያው የስራ ቦታ ስለሆነ የስራ እድል ፈጠራም ነው ብዙ ነገር ነው ሰው ሄዶ ከጤና ነገር የሚያደርገው ና ያንን ወዳልሆነ ስም ወስዶ ማሳጅ ቤቶች ሌላ ነገር የሚካሄድበት የችግር ቦታ ተደርጎ እንዳይታይ ጥንቃቄ ማድረግ ለዚህ መተባበርም ያስፈልጋቸዋል ዋናውና ትልቁ ነገር ትምህርት ቤት ነው ትምህርት ቤት ከቤተሰብ ቀጥሎ ልጆች የሚያድጉበት የሚውሉበት መዋያቸው ስለሆነ ተኮትኩቶ የሚያድጉበት ጥሩ ዛፍ ጥሩ ችግኝ የሚሆኑበት ትምህርት ቤት ስለሆነ ትምህርት ቤቶች ለልጆች ከፍተኛ ጥንቃቄ ማድረግ አለባቸው ዩኒቨርሲቲዎችን በዛው ልክ ልጆች የደረሰ እድሜ ላይ ወደዛ የሚሄዱ ስለሆነ ጥንቃቄ አድርገው ልጆች ወደ ጥሩ አይምሮ እንዲመለሱ ወደ ጤነኛ ኑሯቸው መግባት ወደፊት እንድችሉ እየኮተኮቱ ማሳደግ ና በዛ ደረጃ ማምጣት ነው ለትምህርት ቤት ግብረ ሌሎች የሚያስፈልጉ ነገሮች የተባሉ እኛም እንፈትሻለን ቼክ እናደርጋለን መር ያለበት በትምህርት ቤት ውስጥ መምጣት ያለባቸው ነገሮች ካሉ ከህግ አንጻር ከምን አንጻር ከትምህርት ከሪኩላም አንጻርም እኛም እንፈትሻለን ማለት ነው ሌላው እንግዲህ ራሱ ወጣቱ ትውልድ ደግሞ ከእንቅልፉ ቢባንን ቢነቃ እየተጎዳሁ ነው ሳላቅ እየተነዳሁ ነው። በራሴ ብር በራሴ ገንዘብ በራሴ ጊዜ በራሴ ሁሉ ነገር ራሴን ገደል እየከተትኩት ነው ነገ የት ቦታ ትልቅ ቦታ ብዬ ራሴን የምመኘው የምፈልገው ሰው ዛሬ ግን ከመንገዴ ላይ ራሴን እያወጣሁ ነው ብሎ ቢነቃና ቢያስብ ቢባንን ጥሩ ነው ብያስባለሁ ና ወጣቶቹም ከሱሱም ከምኑም ራሱን ለመመለስ ከማንም በላይ ሰው ለሰው ከሚነግረው በላይ ሰው በራሱ ላይ የሚሰራው ትልቅ ነገር ስለሆነ ወጣቶቹን በራሳቸው ላይ ቢሰሩ ጥሩ ነው ብዬ ያስባለሁ የሀገር ሽማግሌዎች ና የሃይማኖት አባቶች ሁሌ መካሪ ገሳጭ ሁሉ ነገር ተደማጭ ነው ከማንም በላይ እና እነሱ ደግሞ ርብርብ አድርገው አገርን ወደ ተሻለ ደረጃ ለመውሰድ የተረባረበ ስራ ቢሰሩ ጥሩ ነው ብዬ ያስባለሁ ቅድምም ተናግር ያለው ሚዲያ ያው ተደራሽ የለውም ከምንም በላይ እያንዳንዱ ሰው ቤት ቤተኛ ስለሆነ እንደ ቤተኛነቱ እያንኳኳ አለሁላችሁ ብሎ ለህብረተሰቡ መቆም አለበት ና በዚህ የጎጂ ልማዳዊ ድርጊቶች ና አሉታዊ መጤ ባህሎች ላይ የጋራ ርብርብ አድርጎ ከሁሉም የህብረተሰብ ያገባኛል ከሚለው ህብረተሰብ ክፍል ጋር መስራት አለበት ህብረተሰባችንን በተጨባጭ በቅርብ ጊዜም ያየናቸው እነዚህ ችግሮች እነዚህ እሴቶቻችን ያሉ ጫናዎች ቢኖሩም እንኳን አባቶቻችን እሴቶቻችንን የጣሉበት መሰረት የሚናድ ስላልሆነ ከባድ ጠንካራ ስለሆነ ያንን መናዱ እንኳን የማይቻል መሆኑን ያሳየንባቸው ነጥቦች ደግሞ ሳላነሳ ማለፍ ስለሚከብዳኝ ነው ለምሳሌ ቅርብ ጊዜ በሀገራችን ላይ በዛም በዚህም ሆኖ እያንዳንዱ ሰው ይሁን የፖለቲካ ድርጅት ሌሎቹ የራሳቸውን ትርፍ የራሳቸውን ጉዳይ ለማግኘት በተደረጉት ነገሮች ውስጥ ህብረተሰቡ በአንድነት የቆመበት አንዱ መቶ አንዱ ሲያፈናቅል አንደኛው መፈናቀል የለበትም እኔ አብሬ ያደግኩት ጎረቤቴ ጓደኛይ ዘመዴ ብሎ ያስተረፈበት አንዱ የነባ የነበረበት አንዱ ሲራብ ከቤቱ ተፈናቅሎ ሁሉ ነገር ሲቃጠልበት የኔ አለ ችግር የለም ይበቃናል ብሎ ወደ ቤቱ ያስጠለለበት ለችግሩ የደረሰበት አይዞህ ብሎ ተስፋ የሰጠበት በቅርብ ጊዜ ያየናቸው ክስተቶች ትልቅ ናቸውና ባህላችን ይሄን ያህል ክብደት ያለው መሆኑንም ማየት ያስፈልጋል ማለት ነው አልፎም በሀገራችን ነውር የሆኑ ሴቶች ማለት የማንቀበላቸው ሴቶች የመጡባቸው ሁኔታዎችም ነበሩ በሀገራችን ላይ እንኳን ሰው ውሻ ወደ ሰው እየሮጠ ሰው ለመንከስ እየሮጠ ሰው ቁጭ ካለ ውሻው ይመለሳል በተቀመጠበት ውሻ ሰው ይበላ። በሀገራችን የታየው ግን እጅ የሰጠውን ሰው መግደል የሰጠውን ሰው የማቃጠል ማቃጠል ብቻ አይደለም የተለያየ ነገር ላይ የመስቀል ሬሳን የማሰቃየት በእኛ ሀገር ሬሳ ክብር ነው ሰው በቃ ራሱን ስቷል በድቋል ምንም ራሱን መሆን የማይችል ሰው ነው እና የሞተውን ሰው ማቃጠል መስቀል አይኖ ማውጣት ሌላ ድርጊት መፈጸም ነውር የሆነ የእኛም ሴት ያልሆነ ነገር ሁሉ እየመጣ ነው ይሄ ሁሉ ነገር የሚሆነው ግን ህብረተሰብን አነሳስቶ እርስ በስለም አባላት የፖለቲካ ትርፍ ለማግኘት የሚሰራ ስራ ነው እዚህ ላይ ማንሳት የሚፈልገው እሴታችን ምን ያህል ጠንካራ እንደሆነ ነው ማንሳት የምፈልገው እሴታችን ይህን ሁሉ በወንዱ ጠንካራ ስለሆነ ለዚህ ሆይ ብሎ እንዲነሳ ብሄር ብሄር ላይ እንዲነሳ ሃይማኖት ሃይማኖት ላይ እንዲነሳ አንዱ አንዱ ላይ እንድነሳ ሆነ ተብሎ የሚደረጉ ነገሮች ናቸው ይሄንን እኔ ከዚህ ጋር አልሄድም ይሄ የተደረገው የኔ ሴት አይደለም ይሄ ከላይ ያደረገው እኔ ደግሞ ይናል አደርግም ና መታገስ አለብኝ ብሎ በትግስት ያለፈበት እንዲህ ባይሆን ኖሮ ምን ያህል እንጫረስ ነበር ምን ደረጃ ስንደርስ ነበር የሚለውን ስናስብ የባህል ሴታችን ከዱሮ ጠላቶች ከምን መከላከል ብቻ ሳይሆን አሁንም በወንዱ ጠንካራ ሆኖ የቆመበት ነው ያለው ና ይሄንም በሚገባ አሁንም አጠናክረን ልንሰራ ይገባል የሚለውን ማንሳት እፈልጋለው መጨረሻ ላይ እኛ ምን ማድረግ አለብን የሚለው ያው ከኛ ስለሚነሳ ባህልና ስፖርት ሚኒስተር የጀመራቸው ጠንካራ ስራዎች አሉ ጥናቶችም አሉ የህግ ማቀፎችም አሉ ሁሉንም አጠናክሮ መቀጠል ከባለድርሻ ጋር ተጠናክሮ አሁንም መስራት ያስፈልጋል ለህብረተሰቡ የተጠኑ ጥናቶችን ያሉ ህግ ማቀፎችን ሁሉ ተደራሽ ማድረግ ማስተዋወቅ መስራት እንቅልፍ ማጣት አለበት ይሄን መስራት አለበት እንዲሁም ያሉ ፖሊሲዎች ስትራቴጂዎችን በሚገባ መፈተሽ ምን ላስተካክል ብሎ በየጊዜው ማየት የህብረተሰቡን ልብ ትርታ ማዳመጥ አለበት ይሄን ማድረግ አለብን ብያስባለው መጨረሻ ላይ የምናገረው እንግዲህ እዚህ ሚዲያ ፍለፊት ሆኜ ነው የምናገረው ና ብዙ ጊዜ መድረኮችን እንሰበሰባለን አስጠጉን አብረን እንሆን አብረን እንስራ የሚል የባለ ድርሻ ጥያቄዎች በየመድረኩ ሲነሱ በጣም ደስ ይሉናል በዛም ልክ ብዙ ስራዎች እየተሰሩ ነው ያሉት እና አሁንም በዚህ መድረክ ላይ ሆኜ በተለይ ከዚህ ከጎጅልማዳ ድርጊቶች ታዊ ሉታዊ በመጤ ባህሎች ጋር ተያይዞ ይሄ ትልቁ ምሰሷችንን ባህል ማለት ኢኮኖሚም ነው ፖለቲካም ነው ማህበራዊም ነው ሁለ ነገራችን ነው ስለዚህ ባህል ሴታችንን ምንም ነገር እንዳይበርዝብን ስለምንፈልግ በዚህ መልኩ የሚመጡ ነገሮች በጋራ መከላከል ስላለብን እዚህ ያላችው አካላት አሳይመንት ልሰጣችሁ ፈልጋለሁ ማለት ነው መቀናጀት አቅምም ሀይልም ነው ባህላችንም ስለሆነ ማለት ነው እዚህ ያለው አካል አንድ ላይ ስቲ ተቀናጅታችው እቅድ አውጥታችሁ መራግብራችሁን ይዛችሁ ባህልና ስፖርት ሚኒስተር ከእናንተ ጋር ልንሰራ እንፈልጋለን ብላችሁ ወደ እኛ ኑ እኛ ዘርግተን እንቀበላችኋለን ብቻ ሳይሆን አብረናችሁ እንሰራለን ተባብረን በጋራ እንሰራለን ስለዚህ በዚህ በምትመጡበት ጊዜም ለስፖንሰር የሚሆንም መጻፍ ያለበት ጉዳይ ካለን እንጽፋለን አብረን ልንሰራ እኛ ደግሞ ማገዝ የሚገባን ነገር ካለም እናግዛለን አሁን ያነሳችኋችሁ ጥያቄዎች ና ወሳኞች ናቸው ዋናው ትልቁ ነገር አሁን ምን ላይ ነው ያለን ስለ ጎጂ ልማድ ስንናገር አሁን ምን ላይ ነው ያለን አሉታዊ መጤ ባህሉ ምን ያህል ነው እኛን እየጎዳን ያለን የሚለው ነገር ጥናት ነው ወሳኙ ብላችኋል ሁለት ነገር እንድንሰራ ነው የምፈልገው ከእናንተ ጋር ብዙ እዚህ ያላቸው ድርጅቶች ልምድ ያላቸው እውቀት ያላችው ተቆርቃሪነትም ያላችው ሁሌም በተቆርቋሪነት ስሜት የምትናገሩ ስለሆናችው እናንተ ላይ እምነት ስላለኝ ነው ትልቅ የሆነ ጥናታዊ ጽሁፍ በጋራ እናዘጋጅ እንዲሁም ደግሞ ከላይ ጀምሮ እስከ ታች ድረስ ከፍተኛ የሆነ ንቅናቄ ልናደርግበት የምንችል መራገብር አዘጋጅተን በዚህ ጉዳይ ላይ ትልቅ ስራ በጋራ እንስራ ላለው ስላዳመጣቸው አመሰግናለሁ በጣም ነው የምናመሰግነው በጣም በርካታ ሀሳቦች የተነሱበት ውይይት ነበረ የመጤ ባህሎችን መከላከል ሆነ ጎጅ ለማዳ መከላከል ባህልና ስፖርት ሚኒስቴር የብቻ ጉዳዩ አይደለም ችግሮቹን ስናነሳቸው ቅድም ስንዘረዝራቸው የነበሩትን እንኳን ስናነሳ የስራ ባህልን ይጎዳል ብለናል ስለዚህ ስራና ክሎት ሚኒስቴር ይመለከተዋል ማለት ነው አንዱ ስራው ይሄኛው ስለሆነ ግላዊነት እንዲሰፋ ግላዊነት እንዲበዛ ያደርጋል ብሏል ስለዚህ ግላዊነት በራሱ የሳይኮሎጂካል ዲስኦርደር ስለሆነ ጤና ሚኒስትር ይመለከተዋል ማለት ነው ምርታማነትን ይቀንሳል ተብሏል ኢንዱስትሪ ሚኒስትር ይመለከተዋል ማለት ነው ይሄ ችግሩን ለመከላከል ራሱ እነዚህ ሰዎች ሌሎችም ሌሎችም ተቋማት ይመለከታቸዋል ማለት ነው ከዚህ በተጨማሪ ደግሞ እንዳይመጡ ደግሞ የማድረግ ሀላፊነት አለባቸው ያለባቸው ተቋማት አሉ ንግድን ተከትሎ የሚገባ መጤ ጎጂ ወይም ደግሞ አሉታዊ ባህል ካለን ያንን ባህል የመከላከል ንግድና ቀጠና የተሰስር ሚኒስቴር ሌሎች ሌሎችም ተቋማት ይመለከታቸዋል ማለት ነው እዚህ የተቀበል ናቸው የኮሚኒኬሽን መንገዶች አሉ ስልክን ተቀብለን ነው ሌሎች ሌሎች የተቀበልናቸው ናቸው ቲክታክ ፌስቡክ ምናምን ነገሮች አሉ ስለዚህ እነ ቴሌ ይመለከታቸዋል ኔትወርክ የሚሰጡት እነሱ ናቸው የመገደብ ምናምን ሀላፊነት ስልጣን ስላላቸው ይመለከታቸዋል እነ ኢንሳ ይመለከታቸዋል አርቲፊሻል ኢንቴለጀንስ ይመለከታቸዋል ሌሎች ብዙ ተቋማት ሁሉ በጋራ ሆነው ሊሰሩት የሚመለከት ስለሆነ የባህልና ስፖርት ሚኒስቴር መስሪያ ቤት በተለይም ክብርት ወዘሮ ወርቅነሽ ብሩ የሚመሩት የቋንቋና ባህል ልማት ዘርፍ ሚኒስቴር ዴታነቱ ይሄ ይሄ ዘርፍ ደግሞ እነዚህን ተቋማት የማስተባበር ኃላፊነት አለበት ማለት ነው በመጥረሻም ላይ ጻቸው የሚያው እንግዲህ እዚህ ላሉት ለሁሉም ሰው በቤታቸው ሆነ ለምትመለከቱ ተመልካቾቻችን የቤት ስራው ተሰጥቷል ማለት ነው ወይም አሉታዊ ባህል ባህልን መከላከል የሚያስችል ወይም ደግሞ ጎጂ ለማለት ድርጅቶችን ማስወገድ ማቃለል የሚያስችል ማንኛውም ፕሮጀክት ካለ ሚኒስትር መስሪያ ቤቱ ክፍት መሆኑን በሚኒስቴር ዴታው በኩል ተናግሯል ማለት ነው ተመልካቾቻችን የዛሬው የአሉታዊ መጤ ባህሎችን እና ጎጂ ለማለት ድርጅቶችን በሀገራችን የሚያስከትሉትን ቀውስ በምን መልኩ እንቀንሰው ችግሩ ምን ያህል ስርሰዶ የጎዳን ነው የሚለውን ውይይታችንን በዚህ አጠቃዘናል ፋና ብሮድካስቲንግ ኮርፖሬት ከባህልና ስፖርት ሚኒስቴር ጋር በመተባበር ወደ እናንተ ያደረሰው ውይይት ነበር ታችሁ ሆናችሁ ሁላችንም ሀላፊነት እንዳለብን በመገንዘብ ከቤተሰብ ጀምሮ እስከ ላይኛው የመንግስት መዋቀር ድረስ ያለ ሁሉም አካል እንደ ሀገር እንደ ሃይማኖት እንደ ማህበረሰብ ባህላችንን ጠብቆ ጠንካራ ሀገር ጠንካራ ማህበረሰብ ለማስተላለፍ ስለሚመለከተው አብረን እንድንሰራ ጥሪያችን እናስላልፋለን ውይይቱን የመራው አብሬያችሁ የነበርኩት ታምሩ ከፈል የነበርኩኝ መልካም ጊዜ